ቢም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ ኮምፓውንድ አፓርትመንቶቻችን፣ የባስኬትቦልና የልጆች መጫወቻ፣ 3000 ካሬ ሜትር ግሪን ኤሪያ፣ ዋና፣ ጂም እና ስፓ እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ ፓርኪንግ፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት። እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79000 ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638000 ብር ከፍለው ቀሪውን በሶስት ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለሳይት ጉብኝት በ0972272727 ወይም በ0956888885 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት፣ ህልሞን እንገነባለን። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ አሁን የተሰሙ አጫጭር ሰበር መረጃዎችን ይዤ ቀርብ ያለው። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ እንለፍ። ሶስት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ አስደምጣችኋለሁ። የመጀመሪያው ዓለም እንደሰጋውና እንደፈራው እስራኤል በኢራን ላይ በዛሬው ዕለት ማለዳ የበቀል እርምጃዋን 3 ድሮኖችን በመተኮስ ጀምረዋለች። ይህንን አስመልክቶ ደግሞ ኢራን ተሰጠዋለች ተብሎ ከተፈራው አስደንጋጭና አስፈሪ ምላሽ በተቃራኒ ያልተጠበቀ መግለጫ ኢራን ለደረሰባት የዛሬ ማለዳው የእስራኤል ጥቃት ምላሽ ሰጥታለች። ለመሆኑ ለእስራኤል ለዛሬ ማለዳው የአጸፋ የበቀል ጥቃት ኢራን የሰጠችው ምላሽ ምን ሆነ የሚለውን የማስደምጣችሁ ይሆናል። አሜሪካ ከነገሩ የለውም እኔ በጥቃቱ አልተሳተፍኩም ስትል ወዲያው መግለጫ ሰጥታለች። አሁናዊ ያሉ ሁኔታዎችንና ከደቂቃዎች በፊት የኢራን መንግስት የሰጠውን መግለጫ አስደምጣችኋለሁ። የሰሜን ኮሪያው መሪ ኪም ጆንግ ኡን ያደረጉት አነጋጋሪ ነገር በመገናኛ ብዙሃን መነጋገሪያ ሆኗል። ኪም ጆንግ ኡን ለመሆኑ ምን አድርገው ነው መነጋገሪያ የሆኑት? የምናደምጣቸው ይሆናል። በሌላ በኩል ኢትዮጵያን በተመለከተ በኢትዮጵያ መንግስት መስሪያ ቤት የተጠናው ጥናት በጣም አሳዛኝ ሆኗል። ይኸውም በኢትዮጵያ 56 በመቶ የሚሆኑ የሁለተኛና የሶስተኛ ክፍል ተማሪዎች ማንበብ ቀርቶ ፊደላትን እንኳን መለየት እንደማይችሉ መንግስታዊው ጥናት እንዳረጋገጠ ይፋ ተደርጓል። ይህም አነጋጋሪ ሆኗል። የምናደምጠው ሶስተኛው መረጃ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ዛሬ ማለዳ ጎህ ሲቀድ በመላው ዓለም ህዝቦች ዘንድ ተፈርቶ የነበረውና አነጋጋሪነቱ የጨመረው የእስራኤል የበቀል እርምጃ በኢራን ላይ ተወስዷል። እስራኤል በሰው አልባ በራሪ አውሮፕላኖች ወይም ድሮኖች ኢራንን ማጥቃቷ ተዘግቧል። አሜሪካም ጥቃቱ በደረሰ በሰዓታት ውስጥ እጅ የለበትም፣ ጥቃቱን ያደረሰችው እስራኤል ብቻዋን ነው ስትል መግለጫ አውጥታለች። ጥቃቱ የደረሰባት ኢራንም የበቀል ጥቃቱን አቃላም ሰርጎ ገቦች የፈጸሙት እዚህ ግባ የማይባል ጥቃት ስትል ያቃለለችው ሲሆን ለዚህ መሰሉ ትንኮሳ ምላሽ አንሰጥም ስትል ኢራን አስታውቃለች። እስራኤል በኢራን ላይ ጥቃት ማድረሷን ሮይተርስ ለጉዳዩ ቅርበት አላቸው ያላቸውን ምንጮች ጠቅሶ የዘገበ ሲሆን የኢራን መንግስት መገናኛ ብዙሃን ኢራን በእስራኤል ላይ የድሮንና የሚሳኤል ጥቃት ካደረሰች ከቀናት በኋላ ዛሬ ማለዳ ላይ ጦሯ በርካታ ድሮኖችን ማክሸፉን ኢራን አስታውቃለች። ሮይተርስ እንደዘገበው ከሆነ አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃው ቢኖራትም ጥቃት በማድረስ ግን አሜሪካ እንዳልተሳተፈች፣ ጥቃቱ በኢራን ላይ እንደተከሰተ ወዲያው አስታውቃለች። የኢራኑ ፋርስ የዜና አገልግሎት እንደገለጸው በማዕከላዊው ኢስፋሃን ከተማ በሚገኘው የጦር ሰፈር አቅራቢያ 3 ፍንዳታዎች ብቻ መሰማታቸውን ዘግቧል። የኢራን መንግስት ቴሌቪዥን 3 ድሮኖች
በኢስፋን ሰማይ ላይ ሲያንዣብቡ ብቻ ታይተዋል። የአየር መከላከያ ሲስተሙም ኢላማ አስገብቶን አውድሟቸዋል ብሏል። ይሄው ቴሌቪዥንም ቆየት ብሎ በኢስፋን ያለውን ሁኔታ የተረጋጋ መሆኑንና መሬት ላይ የደረሰ ፍንዳታ ጭምር እንደሌለ ገልጿል። ዛሬ ማለዳ ጎሲ ቀድ የደረሰውን የእስራኤልን የድሮን ጥቃት አስመልክቶ ኢራን ከደቂቃዎች በፊት በሰጠችው መግለጫ እንዳመለከተችው እስራኤል አድርሰዋለች የተባለው ጥቃት ሰርጎ ገቦች የፈጸሙት እዚህ ግባ የማይባል ስትል አቃለዋለች። እስራኤል በዛሬው ዕለት በኢራን ምድር አድርሰዋለች የተባለው የበቀል ጥቃት ፍንዳታ መከሰቱን በተለያዩ መገናኛ ብዙሃን የወጡ መረጃዎች አመልክተዋል። ነገር ግን ክስተቱን ያቃለለችው ኢራን ለዚች መሰሏ ጥቃትማ ለምላሽ እጄን እንኳን አልሰነዝርም ስትል በእስራኤል ላይ ምንም አይነት ምላሽ እንደማትሰጥ ገልጻለች። ከዚህ ቀደም ኢራን በተለያዩ የጦር ሽማምንቶቿና በመሪዎቿ በኩል ስትሰጠው እንደነበረው መግለጫ እስራኤል ማንኛውንም የአጸፋ እርምጃ በእኔ ላይ የምትሰነዝር ከሆነ ያለማወላወል በደቂቃዎች ውስጥ ምላሼ በእጥፍ ይሆናል ስትል ዛቻዋን አሰምታ ነበር። በዛሬው ዕለት ማለዳ እስራኤል ለሰነዘረችው የድሮን ጥቃት ግን ኢራን ከደቂቃዎች በፊት በሰጠችው መግለጫ ምንም አይነት የአጸፋ ምላሽ እንደማትሰጥ በመሪዎቿ በኩል አስታውቃለች። ይህ የኢራን ምላሽም ይቀሰቀሳል ተብሎ በመላው ዓለም ዘንድ ተፈርቶ የነበረውና ቀጠናውን ወጥሮ የያዘው የኢራንና እስራኤል ጦርነት ብዙዎችን ሳይማግድና የከፋ ጉዳት ሳያደርስ በዚሁም የሚያከስመው መስሏል ብለዋል መገናኛ ብዙሃን ሁኔታውን እየተነተኑ። የእስራኤል ዛሬ ዕለት የተሰነዘረው ጥቂትና መጠነኛ የተባለ የሶስት ድሮኖች ጥቃትና ኢራን የሰጠችው የዝምታ ምላሽ ኢራን ባለፈው ቅዳሜ በእስራኤል ላይ የሚሳኤልና የድሮን ናዳ ካወረደች ጀምሮ ያለረፍት ሲሰሩ የነበሩ ዲፕሎማቶቿ ውጤት ነውም ተብሏል። የኢራን መገናኛ ብዙሃንና ባለስልጣናት ከደቂቃዎች በፊት እንደገለጹት የኢራን አየር መከላከያ ሚሳኤል በኢስፋን ሰማይ ላይ ዛሬ ማለዳ ሶስት ድሮኖችን ሲመታ ፍንዳታዎች ታይተዋል። ከዚያ ውጭ የከፋ ጉዳት አልደረሰም ብለዋል። ጥቃቱ እስራኤል አደረሰችው ከማለት ይልቅ ሰርጎ ገቦ የኢራንን የአየር ክልል ጥሰው እንደፈጸሙት እንረዳለን ያሉ ሲሆን እስራኤል ይህንን ጥቃት ፈጸመች የሚለውን ቀን ቃል በቃል አላስቀመጡም። ሚዲያዎቹና ባለስልጣናቶቹም የበቀል እርምጃም መውሰዱን እንደተውት የሚያሳይም መረጃ ሰጥተዋል። ሮይተርስ የኢራን ባለስልጣንን ጠቅሶ እንደዘገበው ከሆነ ክስተቱ እስራኤል የመበቀል እርምጃ የመውሰድ አቅም እንደሌላት የሚያሳይ የሶስት መጠነኛ ድሮኖች ተኩስ ብቻ መሆኑን በመግለጽ ለዚህ ያጸፋ ምላሽ የለንም ብለዋል። ይህ እስራኤል የሚለውን ስም ብናወጣው ሰርጎ ገቦች የሚለውን ተክተን ሰርጎ ገቦች ያደረሱት እዚህ ግባ የማይባል ተልካሻ ጥቃት ብለን አልፈነዋል ብለዋል። ጥቃቱ ከውጭ መሰንዘሩ ገና አልተረጋገጠም። ጥቃቱ ከእስራኤል ስለመምጣቱ ምንም አይነት መረጃዎችም አያመለክቱም። የውጭ ጥቃት እስካሁን አጋጥሟል የሚል ትንታኔም አልሰጠንም ያሉት የኢራን ባለስልጣናት መረጃው ከውጭ ይልቅ በሰርጎ ገቦች በዚሁ በሀገራችን አካባቢ የተፈጸመ ይመስለናልም ብለዋል። እስራኤል በዚህ ክስተት ዙሪያ ምንም አይነት መግለጫ ከመስጠት ተቆጥባለች። ነገር ግን ከአራት ቀናት በፊት ኢራን ለመጀመሪያ ጊዜ ላደረሰችው ቀጥተኛ እስራኤል ላይ ለሰነዘረ ጥቃት ምላሽ እንደምትሰጥ እስራኤል ስትዝት ቆይታ ነበር። ኢራንና የኢራን ሚዲያዎች ከዛሬው ክስተት ጋር በተያያዘ እስራኤልን ሲያነሱ አልተደመጡም። የኢራን መንግስት ቴሌቪዥን ሶስት ድሮኖች በኢስፋን ሰማይ ላይ ታዩ፣ የኢራን አየር መከላከያ ሲስተምም እነዚህን ድሮኖች መጥቶ አውድሟቸዋል ሲል ዘግቧል። ድሮኖቹን እነማን ተኮሳቸው፣ ከእስራኤል ነው የመጣው ወይስ ከሌላ ቦታ የሚለው አልተረጋገጠም። የውጭም ጥቃት ያጋጠመ አይመስልንም። ነገሩ በምርመራ ላይ ነው። ይህንን ነገር አጣርተን እንገልጻለን ብለዋል። የኢራን ትልቁ መገናኛ ብዙሃን እንደዘገበው ከሆነ ሴሾዝ የተባሉ አንድ ከፍተኛ የኢራን ወታደራዊ አዛዥን ጠቅሶ እንደዘገበው አጠራጣሪ ነገሮች በአየር መከላከያ ሚሳኤል ኢላማ አድርገን መተናል። ከዚያ ውጪ የሚያሳስብና በመገናኛ ብዙሃን እንደሚወራው እስራኤል የበቀል እርምጃ በኢራን ላይ ወሰደች እንደሚባለው አይነት አይደለም ብለዋል። የኢራኑ ፕሬዚደንት ኢብራሂም ራይሲ ከዛሬ ማለዳው ጥቃት በፊት የኢራን ጦር ከእስራኤል የሚሰነዘርን ጥቃት እንዳመጣጡ ለመመከትና በእጥፍ እስራኤል ላይ ናዳ ለማውረድና እስራኤል ላይ ውጊያ ለመክፈት ተዘጋጅቷል ብለው ተናግረው ነበር። ኢራን በትናንትናው ዕለት እስራኤል የኢራንን ጥቅሞች ኢላማ ከማድረግ መቆጠብ እንዳለባት ለተባበሩት መንግስታት ድርጅትም አሳውቃ ነበር። ኢራን ሶስቱ ድሮኖች ዛሬ ማለዳ ታዩ በተባሉ ሰዓት ዘግታው የነበረው አየር ክልሏን የከፈተች ሲሆን አየር መንገዶቿም ስራ ጀምረዋል። በከተሞቿም የተረጋጋ ሁኔታ እንዳለ የኢራኑ ፋርስ መገናኛ ብዙሃንና ሌሎችም የኢራን መገናኛ ብዙሃኖች እየዘገቡ ይገኛሉ። የተለያዩ ዓለም አቀፍ መገናኛ ብዙሃን ደግሞ
እነዚህ ድሮኖች የተተኮሱት ከጆርዳን አሊያም ከራሷ ከእስራኤል እስራኤል የተኮሰቻቸው የበቀል እርምጃዎች ሊሆኑ እንደሚችሉ ጠቁመዋል። ነገር ግን እስራኤል ምላሽ ለመስጠት ካሰበች በሶስት ድሮኖች ብቻ ምላሽ ተሰጣለች ወይ የሚለው በራሱ ነጋጋሪ መሆኑን መገናኛ ብዙሃኑ በስፋት እየዘገቡ ነው። በሌላ ዜና የሰሜን ኮሪያው መሪ ኪም ጆንግ ኡን አዲስ ዘፈን ለራሳቸው አሰርተው የሰሜን ኮሪያ ወዳጅ አባት የሚል ራሳቸውን የሚያወድስ ዘፈን መልቀቃቸው በርካቶችን አነጋገረ። የሰሜን ኮሪያው መሪ ኪም ጆንግ ኡን ራሳቸውን የሚያወድስና የሰሜን ኮሪያ አባት የሚል አዲስ የሙዚቃ ስራ ራሳቸው ሰርተው በክሊፑም ተሳትፈው በዛሬው ዕለት ይፋ አድርገዋል። አዲሱ ዘፈናቸው የተለቀቀ ሲሆን ዘፈኑ ኪም ጆንግ ኡን የሰሜን ኮሪያ ወዳጅ አባት በማለት እሳቸውን ሲያወድስ ይታያል። አዲሱ ዘፈን ለመጀመሪያ ጊዜ የተለቀቀው በሰሜን ኮሪያ ዋና ከተማ በፒዮንግያንግ የተገነቡ 10,000 የመኖሪያ ቤቶች ልማት ምርቃት ላይ እንደነበረም ተመልክቷል። ኪም ጆንግ ኡን የመኖሪያ ቤቶቹን የምረቃው ስፍራ ከፕሬዝደንቱ ፑቲን በተሰጣቸው ሊሞዚን መኪና በአካባቢው የደረሱ ሲሆን በርካታ የሀገሪቱ ዜጎችም በአካባቢው ወጥተው ደማቅ አቀባበል አድርገውላቸዋል። በመቀጠልም ከሚመረቁት ህንጻዎች በአንዱ ፎቅ ላይ የምረቃ ሪቫን ለመቁረጥ በተቀመጡበት ቦታ በርካታ የሰሜን ኮሪያ ሙዚቀኞች አዲሱን እርሳቸው የለቀቁትን ዘፈን እየዘፈኑ ኪምን የከበቧቸው ሲሆን የዘፈኑ ርዕስም የሰሜን ኮሪያ ወዳጅ አባት የሚል ነው። ዘፋኞቹ በአዲሱ ዘፈን የኪም ጆንግ ኡን ስም ደጋግመው ሲጠሩ እንደሚታይ የተመለከተ ሲሆን የሀገሪቱ የወደፊት ብሩህ ተስፋ እያሉ ከበው ሲያወድሷቸውም ተሰፍቷል። አዲሱ የኪም ጆንግ ኡን ሙዚቃ ይፋ ሲደረግም ርችቶች የተተኮሱ ሲሆን የኮሪያ ህዝብ አየር ኃይልም አየር ላይ ትርኢት አሳይቷል። ለኪም ጆንግ ኡን የተዘፈነው አዲሱ ከህንፃ ምረቃው ማግስት ማለትም በዛሬ ዕለት በኬኤስቲቪ መለቀቁም ተነግሯል። ለአዲሱ ዘፈን ቪዲዮ ክሊፕም ተሰርቶለታል የተባለ ሲሆን በቪዲዮ ክሊፑ ላይም ኪም ጆንግ ኡን ተሳትፏል። ኪም ጆንግ ኡን የሀገሪቱ ጦር ሲጎበኙ እንዲሁም የሀገሪቱ ዜጎች ከመቀመጫቸው ቁጭ ብድግ እያሉ ለመሪያቸው ሲያጨበጭቡ በተደጋጋሚ ተቀርጾ በቪዲዮ ላይ እንዲካተት ተደርጓል። በሌላ ዜና ኢትዮጵያ 56 በመቶ የሚሆኑ የሁለተኛና ሶስተኛ ክፍል ተማሪዎች ፊደል እንኳን መለየት እንደማይችሉ ጥናት ማመልከቱን መገናኛ ብዙሃን ዘገቡ። በኢትዮጵያ ከሚገኙ የሁለተኛና የሶስተኛ ክፍል ተማሪዎች 56 በመቶ የሚሆኑት ማለትም ከግማሽ በላይ የሚሆኑት ምንም አይነት ቃል ማንበብ ጭምር እንደማይችሉ ሀገር አቀፍ የትምህርት ምዘና ፈተናዎች አገልግሎት ባደረገው ጥናት አስታወቀ። አገልግሎቱ በጥናቱ ተሳታፊ ካደረጋቸው የሁለተኛ ክፍል ተማሪዎች መካከል ቢያንስ አንድ ቃል ማንበብ የሚችሉ 37 በመቶ የሚሆኑት ብቻ እንደሆኑና በአገልግሎቱ የትምህርት ምዘናና ምርምር መሪ ስራ አስፈጻሚ የሆኑት ዶክተር ኤፋ ጉርሙ ለቢቢሲ አረጋግጠዋል። የተቀሩት 63 በመቶዎቹ አንድም ቃል ማንበብ የማይችሉ ወይም ዜሮ የሚሆኑ ናቸው ብለዋል በጥናቱ እንደተቀመጠው። በሌላ በኩል 49 በመቶ የሚሆኑት የሶስተኛ ክፍል ተማሪዎች አንድም ቃል ማንበብ እንደማይችሉ ጥናቱ ማመልከቱን ኃላፊው ተናግረዋል። በድምሩ በጥናቱ ከተሳተፉት የሁለተኛና የሶስተኛ ክፍል ተማሪዎች መካከል 56 በመቶ የሚሆኑት በትምህርት ደረጃቸው ከሚጠበቀው በተቃራኒ አንድም ቃል ማንበብ እንደማይችሉ ጥናቱ አሳይቷል ተብሏል። ተመሳሳይ ጥናት ባለፈው ዓመት መካሄዱን የገለጹት ዶክተር ኤፋም በዚያ ጥናትም ከሁለተኛ ክፍል ተማሪዎች ቢያንስ አንድ ቃል ያነበቡት ተማሪዎች 31 በመቶ ብቻ ናቸው ብለዋል። ከሶስተኛ ክፍል ተማሪዎች ደግሞ 55 በመቶ የሚሆኑት ከየትኛውም ፊደል ጋር እንደማይተዋወቁ ጭምር ጥናቱ ጠቁሟል ብሏል። በባለፈው ዓመት በጥናቱ የተሳተፉ የሁለተኛና የሶስተኛ ክፍል ተማሪዎች በድምሩ 68 በመቶ የሚሆኑት አንድም ቃል ለማንበብ ተቸግረው እንደነበረም አመልክቷል። በዚህም ንባብን መሰረት ባደረገ ጥናት ከ9 ክፍሎች የተውጣጡም ከ16,000 በላይ ተማሪዎችም ተሳትፈዋል። ተማሪዎቹም ከ401 የመንግስት ትምህርት ቤቶች የተመረጡ ናቸው። በዘፈቀደ ወይም ራንደም በሆነ መንገድ የተመለመሉ ተማሪዎቹ በአፍ መፍቻ ቋንቋቸው የተጻፉ 50 ቃላት ቀርበውላቸው ቃላቶቹን ያነቡ እንደሆነ ተጠይቀዋል። ትምህርት ቤቶችም በተመሳሳይ የጥናት ስልት የተመረጡ ናቸው። በዓለም አቀፍ ደረጃ አንድ የሁለተኛ ክፍል ተማሪ በደቂቃ ቢያንስ 60፣ የሶስተኛ ክፍል ተማሪ ደግሞ 90 ቃላትን በደቂቃ እንዲያነብ ይጠበቃል። ይህ ዓለም
ዓለም አቀፍ መመዘኛ ሀገራት እንደሚያስተምሩባቸው ቋንቋዎች ማስተካከያ ሊደረግባቸው ይችላል። በዚህ መሰረት ታዲያ በኢትዮጵያ ቋንቋዎች የሚማሩ የሁለተኛ ክፍል ተማሪዎች ቢያንስ በደቂቃ 43 እንዲሁም የሶስተኛ ክፍል ተማሪዎች ቢያንስ በደቂቃ 53 ቃላትን እንዲያነቡ ይጠበቃል። ይሁን እንጂ 56 በመቶ የሚሆኑት የሁለተኛና የሶስተኛ ክፍል ተማሪዎች ከ50 ቃላቶቹም በተሰጣቸው ጊዜ አንዱንም ቃል ማንበብ እንኳን ሳይችሉ ቀርተዋል። ጥናቱ ለታዳጊ ሀገራት ተማሪዎች የንባብ እውቀት መለኪያ በተዘጋጀም ዓለም አቀፍ መስፈርት እንደተከናወነም ዶክተር ኤፋ ጠቁመዋል። በአማርኛ፣ በአፋን ኦሮሞ፣ በአፋርኛ፣ በሶማሊኛ፣ በሀዲይኛ፣ በወላይተኛ፣ በሲዳሚኛና በቤንሻንጉል ጉሙዝ ውስጥ በሚነገረው በርታ ቋንቋ የሚማሩ ተማሪዎች በዚህ ጥናት ላይ ተሳትፈዋል ተብሏል። ልጆቹ የተጠየቁትን ፊደልን እንኳን የመለየት ቃላትን ወይም አጭር አንቀጽን የማንበብና የማድመጥና የመረዳት ችሎታ ነው የተጠየቁት። ግኝቱን ስናየው ተማሪዎቹም ከተጠቀሰው ደረጃ በታች ሆነው አግኝተናቸዋል ሲሉ ኃላፊው ገልጠዋል። ጥናቱ በሀገር አቀፍ ደረጃ ከቅድመ መደበኛ ትምህርት ቤቶች እንዲስፋፋ ምክረ ሀሳብም ቀርቧል። ልጆች ምንም ፊደል ሳይለዩ ወደ ሁለተኛና ሶስተኛ ክፍል እየመጡ እንደሆኑ በመገንዘብ እንደ ሀገር የቅድመ አንደኛ ደረጃ ትምህርት ቤቶችን ማስፋፋት ቅድሚያ ሊሰጠው የሚገባ አሳሳቢ ጉዳይ ነው ብለዋል። በተጨማሪም በተለምዶ ታዳጊ የሚባሉ ክልሎች በጣም ወደ ኋላ የቀሩና ምንም ቃላት የማያውቁ ተማሪዎችም ስለሚበዙ ለነሱ ትኩረት ለሚሰጥበት ሁኔታ መፈጠር አለበት ሲሉ አሳስበዋል። ክቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት የዓለም ዳር ቸርን ቆይ።